فیلمو هولا تطبق گواد دنیا موچن یا سایانی جمرال کیتی نا اسلون ناچو کتا ایم لما یادر گوت گوزو یه تزگا جوی گنیالو که هیدون بوحالا ایکو ودا میپالی ارشابو تالی تکت رو مسراتی چلالو سلازیان ننگنزب بمکوتب ودا نیورک کتا مامهدی چلالو بما گستو توات پولیس بهونو بکیتی آگوتی وسدالو جیسان میبالال کسو نا کسیت گواد دنیا و بیتوستم لتنش کزی هاکلی کو یالو زابیت که گبو بوحالا سلون بکتا ما وست پا عدی سم من کسا کسندال لبا چو لگواد دنیا تنگرات آلج سلونم هیزر میبالون سم لراسوات ستالج کیتی دگمو ریپلیه تبالون سمت مرتال لج. به ما گستو آگو جیسن. ولتونم و در شابو تا میوستاچو امباس و در میتاب کوبت بوته استاچوال. پلیس نالا نسودانه نت میتانه که کاین استاو با مهونو. مالکت به میلالا کوبت کیزه. باس تمام این کار میلالا کندال لب باچوی نگارال. سمت من نتون بیان دان دوسوف مچر رشالای. یا کود کالم ملاک هلب باچو. یه میلالا کوت یا کود کالم. بیه کانو یه تله ای مهون هلب بات. یزینیا و کان استام ما این کار. آپلوش ناتچو. آگو تیو که هد بوهالام. ولتو باسوس کی متادرس متبک هلب باچو. یه لای میدرس اتوبیس نو. سلزی ساعت چرلا مسالف باند کافی استی گوارلو. ایه تبک اسالا ولت یک تموان نواریوچ. ود نسوت اگابلیا وار راچوار. ولت تو سیتو چم ابروات چولا لوت وندوچ. بری لانیو مشت بفت تروس یوشت سمت تو و کچوار. ولت وندوچ دگمو وند ماماس مونا چون نا. اندیو جید اندیو دگمو دوکاس مونا چون است تو و کالو. وند ماما تو چو ود سرابو تا چوس کی درس درس. به مکینا چون دمیست دو چوک علی گبولا چوار. کهی میزاف لگوتال نبراتم. سلونگن بتاق ماما مهید اندال لبچوت نگرالد. ولت تا توش به مچر رشا و دوون دو تو سامایا ویچ نت مکینه کلا کلا لو. بیهونم نگاروش کننده تا کدای هدوم. جیدم کیت ناسلون به میسر روبت ارشاد اگبال لفه. یه امکولا تو سه تو چنگره اگبال. نام پمچ ارشا آن دو بوته در سال لو. ولت سی تو چم به جید نابلو کاسنات. یعنی که اندام متا چو کبابلی ترگلا چوار. و در شاو کمی داشو بفیتم تن شاین دیتا تو تگ بزات چوار لج. وست که گبات بو حالا کیتی کا گوتو ایسوف ملکت در رسات. انها به تسمام موت کالا تو چم. دهنا مهونان تگلس لات لج. بگات تی ولتوم کیکی بلالو. تن شاین میتا تالو. نگرگ مار رگار لب بر باچو. نگرگ نیا در گوتال. اینا چو میده به زال. مکنیاتوم بته تو شای وست. آدن زاش از آلا. ولتو آن دنگر ندات فکت گن زب بو حالا. و دیاونوه و تاچور لامادان رو. به میاسازن هونه تاگن جید نا لوکاس ولتون میزوات چه وده بیتی ملس آلو به ما گستو تو آت کیتی ناسلونی بسن سلت آسروسی ملکتو به زیر نگت آلو پاند چه کم کنتی را روستا کم توار جید مودن نسوت اگایر نا آهون زین دم مینو رو آت بکوی نگرا چوار انام لمنور میاسفر لگا چو مسر رتایو مگل گیو چم تسطوا چوار دکن دا لبس آلگا نا مسر دا جابیت نا چو وده کت تیو تیین تن نشگا گر کیتی ناسلونی آهون لبس لبسوال یه جید آلا که هونو بوریسم ودن نسوی مطال ماننم نسوی آلو بطنم بوتان دم میاوک لما تارات یکیتی رشا اپل میلاو کال یدن نت کال اندهونه اندی نگرود تگددو ሁሉም ነገር ወደ መንገዱ እየተመለሰ ስለሆነ ኬቲና ስሎን በጊዜያዊ ሻወር ለመታጠብ በዝግጅት ላይ ናቸው በዚያን ጊዜ ግን የከተማው ፖሊስ ብቅ ይላል የሚያድናቸው መስሏቸው ነበር ነገር ግን ከሰዎቹ ጋር አብሮ የሚሰራ ፖሊስ ነው እናም ከሴቶቹ አንዷንም ለመድፈር ነው የመጣው ጨካኙ ፖሊስ የፈለገውን ካገኘ በኋላ ስሎን እየተንቀጠቀጠች ያለችውን ኬቲን ትጎበኛታለች በከተማው ማዶ ያለው ጄሰን ስለ እህቱ ልጆች እየተጨነቀ ነው ምክንያቱም ከኬቲ የተቀበለው የመጨረሻ መልእክት ለትላንትና ብቻ የሚጠቀሙበት ከኮድ መልእክት ጋር አሁንም እየተቀመጨበት ነው ወደ ጫካው ስንመለስ ጄድና ሉካስ ሌላ ደንበኛ ደግሞ ይመጣላቸዋል ይህም ጨካኝ ሰው መሆኑን እንገነዘባለን ስሎን ወደምትገኝበትም ቦታ ይገባል በሚገርም ሁኔታም ጨካኝ የተባለው ሰው ከዛም በላይ ጨካኝ ነው ወደ ፖሊሱ አጎት ስንመለስ በመጨረሻ ወደ ስሎንና ወደ ኬቲ ስራ ቦታ ደወለ እናም ትላንትና በስራ ላይ እንዳልተገኙ ተገነዘበ ችግር ላይ እንደሆኑ ማምኖ እነሱን ለማግኘት ይሄዳል ይህ በእንዲ እንዳለ የኬቲና የስሎን ቀን የበለጠ እየተባባሰ ይመጣል ምክንያቱም የሚቀጥለው ደንበኛ ከበፊቶቹ የበለጠ አስፈሪ ደንበኛ ነው ጄድና ሉካስም ጭንቅላታቸውን ለመሸፈን ይታደፋሉ የሚቀጥለው ደንበኛ የአሳማ ማስክን አድርጎ ይቀርባቸዋል የአሳማ ማስክ ያደረገው ሰው ስሎንን ወስዷት ይከታታል ከሄደ በኋላ የምታለቅ ሰውን ስሎንን የማረጋጋት ስራዋ የኬቲ ነው የአሳማ ጭንብል ያደረገውም ሰው ምን አርጓት እንደሄደ በእርግጠኝነት አናቅም ምክንያቱም ስሎን ከበፊቱ የበለጠ አሰቃቂ በሆነ ሁኔታ ውስጥ ትገኛለች በሚቀጥለው ትዕይንት አጎት ጄሰን ምላሽ ወደሚያገኝበት ፖሊስ ጣቢያ ይሄዳል ከከተማው ፖሊስ አለቃ ጋርም ፊት ለፊት ይፋጠጣል ይህም ቅድም ያየነው ሰው ነው አሁን አጎቷ ፖሊስ ብቻ እንዳልሆነ በትክክል እንገነዘባለን የኤፍቢአይም አባል ነው እንደታገተው የሚያስበውንም ጭንቀቱን ለፖሊሱ ይነግረዋል ጉዳዩን የበለ
የበለጠ ግልጽ ለማድረግ እንዴት ችግር ውስጥ እንደሆኑ ዳወቀ ለሼሪፉ ይነግረዋል። ምክንያቱም ከኬቲ ጋር ባዲስ የኮድ ቋንቋ እንደሚነጋገሩ ተነጋግረው ነበር። ያንን የኮድ ቃልንም ካንድ ቀን በላይ እንዳልተጠቀመችበት ይናገራል። ወደ ጫካው ስንመለስ ፖሊሱ ለአጋቾቹ ካጎታቸው ጋር በኮድ እንደሚነጋገሩ ይገልጻቸዋል። እነሱም ኬቲ ስለ ኮድ ቃሉ እንደዋሸቻቸው ተገነዘቡ። የኤፍቢአይ ሰው በህገወጥ የሰዎች ማዘዋወር ስራቸው ላይ ጣልቃ እንዳይገቡ ስለፈለጉ አዛዣቸው ሁለቱን ሴቶች ገለው እንዲቀብሯቸው ነገራቸው። ነገር ግን ይህን ሁሉ ሳያውቁ ኬቲ የሚያወሩትን እያዳመጠች ነበር። ይህ ሲሆን የኤፍቢአይ አባል የሆነው አጎታቸው መጀመሪያ ወደ ገቡበት ካፌ ያመራል። ባሪስታውንም ስለሚያውቀው ነገር ጠየቀው። ሰውየውም ስለሄዱበት መኪና ያስታውሳል። በተመሳሳይ ሁኔታም ትላንትና ይሄ መኪና መቶ እንደነበረ ይናገራል። በቀጣዩ ቀን ኬቲ ለስሎን አጋቾቹ ሊገሏቸው እንደሚፈልጉ ተናገረች። ብዙም ሳይቆይም አንድ እንግዳን ይዘው አጋቾቹ ወደ እነሱ ይመጣሉ። ጨካኙንም ሰው እዛ ትተውት ይሄዳሉ። ኬቲም ይህንን እድል እሱን ለማስመት ትጠቀምበታለች። ወደ እሱ በደንብ ስትቀርብም በጥርሶቿ ጎሮሮን ትገምጠዋለች። ከዚያም ሁለቱ ሴቶች ራሳቸውን ነጻ ለማውጣት ቀጥላሉ። ብዙም ሳይቆይ ሼሪፉ ሊገላቸው ወደ ቦታው ደረሰ። ነገር ግን ልክ እዛ እንደደረሰ መኪናውን ይዘውበት ይሄዳሉ። ሁለቱ ሴቶች ወደ ከተማው በመንዳት እቃ ወደሚያገኙበት መደብር አመሩ። አንዳንድ ችግሮችንም ለመፍታት ተዘጋጅተዋል። ከዚያም ገንዘብ ተቀባዩን ቦሪስን ያውቀው እንደሆነ ጠየቁት። መኪናውም ሰማያዊ እንደሆነች ያስታውሱታል። ሰውየውም የቦሪስ መገኛ ቦታ የት እንደሆነ ያውቃል። ከከተማው ሌላ ቦታ ላይ አጎታቸው ጄሰን ስለነሱ ማጣራቱን አላቆመም። የከተማውን የመኪና ኢንሹራንስ ሕንፃንም ይጎበኛል። በድንገት ከሰማያዊ መኪና ጋር ተጋጭቶ እንደነበረና የማን መኪና እንደሆነ ማወቅ እንደሚፈልግ ይነግራቸዋል። የመኪናው ባለቤት የሆነው ቦሪስ ወደ ቤቱ ደረሰ። ሲገለጥም ኬቲና ስሎን ወደ ቤቱ ሾልከው ገብተዋል። በሚስማር የተበሱ የቴኒስ ኳሶችንም ይወረውሩበታል። ይህም የበለጠ ይጎዳዋል። አሁን ጠረጴዛው ተለውጧል። ቦሪስም ለህይወቱ ይማጸናል። በተጨማሪም ይለቁ ከሆነ ገንዘብም ያቀርብላቸዋል። ወዲያውኑ አጎት ጄሰን በቦሪስ ቤት ፊት ለፊት አቆመ። ወደ ውስጥ ስንመለስ ኬቲና ስሎንም የአሳማ ጭንብል አድርጎ የነበረው ሰው ማንነቱን ይጠይቁታል። ቦሪስም ለማጋለጥ ፈቃደኛ ባለመሆኑ ኬቲና ስሎን ቀደም ሲል የሰሩትን መሳሪያ አውጥተው ይውጉታል። በመጨረሻ አጎት ጄሰን ወደ ቤቱ ሲገባ ኬቲና ስሎን እንደሄዱ አወቀ። እየሞተ ያለውንም ቦሪስንም ይመለከተዋል። ጄሰን ከዚያም ውጪ ላይ የመኪና ሞተር ድምፅን ይሰማል። ወጥቶም ይመለከታቸዋል። አጎት ጄሰን እየሞተ ያለውን ቦሪስ ወደ ሆስፒታል ሲወስደው ሁለቱ ደግሞ መንዳታቸውን ይቀጥላሉ። በሚቀጥለው ትዕይንት የከተማው ፖሊስ የሆነው ሰውም ወደ እሱ ጠጋ ይልና ቦሪስ እንደሞተ ነገረው። ጄሰንም ጭንቀቱ ስለተባባሰ ወደ ኬቲ ስልክ ለመደወል ይሞክራል። ነገር ግን ልክ በዛ ጊዜ ከዚህ ጀርባ ያለው ፖሊስ መሆኑን አወቀ። ሼሪፉም ሽጉጡን አወጣበት። ኬሪና ስሎን በመጨረሻ ቤተክርስቲያን ቦታ ቆሙ። እዛም ያሳማ ጭንብል አድርጎ የነበረው ሰው የከተማው ቄስ መሆኑን እንገነዘባለን። ስሎንም ወደ ቤተክርስቲያን ውስጥ ትገባለች። ከደፈራት ሰው ፊት ለፊት ጋርም ትጋፈጣለች። በኬቲ እርዳታ ሁለቱ ጓደኛሞች ሰውየውን ይመቱታል። ከዚያም በመኪናቸው ውስጥ ከተው መንዳታቸውን ይቀጥላሉ። ነገር ግን ልክ ከመኪናቸው ሲወጡ በመኪናቸው ሳይሆን የያዙት እየጎተቱት እንደነበረ እንገነዘባለን። በመጨረሻ ምታቸው በሱ ላይ ቤንዚን አፍስሰው ያቃጥሉታል። ሁለቱ ሴቶች ከዛ ሲሄዱ አጎት ጄሰን አሁን በሸሪፍ እጅ እንደተያዘ እንገነዘባለን። ይባስ ብሎ ደግሞ ሸሪፉ ሁለት አዳዲስ ወጣት ሴቶችንም ወደ ክፍሉ ያስገባል። በእድለኝነት ኬቲና ስሎን እነሱን ለማዳን መጥተዋል። ፖሊሱንም አስረውት በሽጉጥ የሩሲያ ጨዋታን ለመጫወት ያስባሉ። ከዚያም ጨዋታቸውን ይቀጥላሉ። ፖሊሱ በመጨረሻ መጸጸት ይጀምራል። ይቅርታም ሲጠይቅ በኬቲ እጅ ይተኮስበታል። ከዚህ በኋላ ኬቲና ስሎን የታሰሩትን ሴቶች ነጻ ያወጧቸዋል። አጎት ጄሰንንም እንዲፈቱት ነገሯቸው። ጄሰንም ሴቶቹን ፖሊሱን ማን እንደገደሉ ይጠይቃቸዋል። ነገር ግን ሕይወታቸውን ስላዳኑላቸው መናገር አይችሉም። በቀጣይ ኬቲና ስሎን ሕይወታቸውን አሳልፋ የሰጠችውን ሴት ጋር ይመጣሉ። ከቀናት በፊትም እነሱን ባደንዛዥ እጽ እንደበከለቻቸው ይበክሏታል። አስሯትም ወደ ምድር ቤት ወሰዷት። ጄድም እዛ ታስሮ ይገኛል። በቤዝቦል መጫወቻም ጭንቅላቱን ይመቱታል። እናትየውም ትመለከታለች። ስንመለስ ወደ ሉካስ ወስዷት፣ እርሱም እንደዛው በወንበር ላይ ታስሮ ይገኛል። በዚህ ጊዜ ግን እሱን ከመምታት ይልቅ የታሰረበትን ይፈቱታል። እንጨቱንም ሰጥተውት እናቱን እንዲመታት ነገሩት። ሉካስም በዛ ፈቃደኛ ባለመሆኑ በመጨረሻ ይገሉታል። በኋላ ላይ ሁለቱ ሴቶች ልክ እንዳቀዱት ራሱን ያጠፋ ያስመስላሉ። በእነሱ አሰራር እስካሁን የገደሏቸው ሰዎች በእሱ እጅ ስር ይገባሉ። እናትየው ሕይወቷን ለማዳን ስትል ገንዘብ እንደምትሰጣቸው ትናገራለች። ነገር ግን እነ ኬቲ እሷን ከማዳን ይልቅ ማሽንን አውጥተው ይገሏታል። በሚቀጥለው ትዕይንት አጎት ጄሰን በነ ኬቲ ቤት ቦታ ይቆማል። ጥቂት ጊዜያትም እንደዚህ ያለፉ ይመስላል። ኬቲና ስሎንንም ወደ ኤርፖርት ቦታ ይወስዳቸዋል። እነሱም በደስታ ወደ ኒውዮርክ ከተማ ቀኑ። እዚህ ጋር ፊልሙ ያበቃል።